ሁላችንም እንደምናውቀው ጤናማ የሆነና የተስተካከለ የሰውነት አቋም እንዲኖረን ስፖርት መስራትና ጤናማ አመጋገብ መከተል መቻል አለብን። ይህም በማድረጋችንም በጊዜ ሂደት የምንፈልገውን የሰውነት አቋምና ቅልጥፍና እንዲኖረን ያደርጋል። ስፖርት መስራት ለሁለንተናዊ የሰውነት ጤና እንደሚረዳው ሁሉ የአይምሮአችንንም ያለበትን አቋምና የአስተሳሰብ ጤና ለማሻሻል የራሱ የሆነ የአይምሮ ስፖርት ያስፈልገዋል። ይህን ለማድረግም የተለያዩ የአይምሮአችንን አቅም የሚያሻሽሉ ተግባራት ያሉ ሲሆን እነዚህን 10 ቀላል የሚመስሉ ነገር ግን ትልቅ ተጽዕኖ ያላቸውን ተግባራት ስንተገብርም የአይምሮአችንን ችግር የመፍታት ችሎታ፣ ትኩረት ማድረግን፣ የማስታወስ ችሎታና ንቃትን በእጅጉ እንዲጨምር አስተዋጽኦ ያደርጋል። ከዚህም በተጨማሪ እድሜ እየጨመረ ሲሄድ ከሚመጡ የተለያዩ በሽታዎች ራሳችንን እንድንከላከል ያግዘናል። ወደ ፕሮግራሙ ከማለፋችንም በፊት ለዚህ አስተማሪና ቁም ነገር አዘል ቻናል ሰብስክራይብ እንድታደርጉ እየጠየቅኩ ለቻናሉ ምርገት እንዲረዳ ለሌሎች ላይክ እና ሼር ማድረጋችሁን አትርሱ። አስተያየትና ጥያቄም ካላችሁ ኮሜንት ሴክሽኑ ላይ አስቀምጡልኝ። የመጀመሪያው የአይምሮአችንን አቅም ከሚጨምሩ ነገሮች ውስጥ አዲስ ነገር መማር ሲሆን ሁልጊዜ ተመሳሳይ የሆኑ ነገሮችን የምንተገብርና አዳዲስ ነገሮችን የማሞክር ከሆነ የአይምሮአችንን ምርገት እንዲወሰን ያደርጋል። አስተሳሰባችንና የአይምሮአችን አቅም እንዲያድግ ከፈለግን አዳዲስና ከምቾት ክልላችን እንድንወጣ የሚያደርጉን ተግባራት መከወን መቻል አለብን። የሰውነታችን ጡንቻዎች ከበድ ያለ ነገር ሲያነሳ እየጠነከረ እንደሚሄደው ሁሉ አዳዲስ ነገሮችንም መማር በተመሳሳይ ከለመድናቸው ልማዶች እንድንወጣና አቅማችንንም እንድናሳድግ ይረዳናል። ለምሳሌ አዲስ ቋንቋ መማር፣ የእጅ ሙያዎችን መልመድ፣ የተለያዩ ስፖርታዊ ተግባራትን መከወንና ሌሎች አዲስ የሆኑ ነገሮችን መማርና መተግበር ብንችል በእጅጉ የአይምሮአችንን አቅም ማሻሻል እንችላለን። ሁለተኛ፣ ስልካችን ላይ የምናሳልፈውን ጊዜ መገደብ። በየቀኑ የምንጠቀምባቸው ስልኮቻችን በአግባቡ ከተጠቀምንባቸው ብዙ እውቀቶች እንድናገኝ የሚረዳን ሲሆን፣ ነገር ግን ከመጠን በላይ ጊዜያችንን እዛ ነገር ላይ የምናጠፋ ከሆነ ራሱን የቻሉ ጉዳቶች ይኖሩታል። በየቀኑ የምትጠቀሟቸውን ስልኮቻችሁን ለሁለትና ለሶስት ቀናት እንዳትጠቀሙ ብትታዘዙ በቀላሉ ያለ ስልካችሁ ለእነዚህ ቀናት መቆየት ትችላላችሁ። ብዙ በዚህ ዙሪያ የተሰሩ ጥናቶች እንደሚያሳዩት ከሆነ በጥናቱ የተሳተፉ አብዛኛዎቹ ሰዎች ስልካቸውን ሳይጠቀሙ ለሁለትና ለሶስት ቀናት መቆየት በእጅጉ ከብዷቸው ነበር። በዚህ ዘመን በየትኛውም ስፍራዎች ላይ ስልክን ለተለያዩ ነገሮች መጠቀም የተለመደ ነው። ነገር ግን ከሚገባው በላይ መጠቀም ከስር ለተዘረዘሩ ችግሮች ይዳርጋል። አንደኛ፣ በአንድ ነገር ላይ የሚኖረን ትኩረት ወይም አቴንሽን ስፓናችን እንዲቀንስ ያደርጋል። ሁለተኛ፣ አብዝተን ስልካችን ላይ ትኩረት ስናደርግ ከሰዎች ጋር የሚኖረን ተግባቦት እንዲወርድ ያደርጋል። ሶስት፣ አምሽተን ስልካችንን ስንጠቀም ከስልካችን የሚወጡ አንዳንድ ብርሃኖች የሰውነታችንን የእንቅልፍ ሆርሞኖች እንዲዛባና መተኛት ባለብን ሰዓት እንዳንተኛ ያደርጋል። እናም በመጨረሻ አራተኛ፣ ለከባዱም ለቀላሉም ተግባሮቻችን ስልካችንን ስንጠቀም ቀላል የሆኑትንና አይምሮአችንን ብቻ በመጠቀም መፍታት የምንችላቸውን ነገሮች በስልካችን ላይ ጥገኛ እንድንሆንና እንድንሰንፍ ያደርጋል። ሶስተኛ፣ በቂ እረፍት ማድረግ። አንዱ የአይምሮአችንን አቅም በእጅጉ ከሚጨምሩ ነገሮች ውስጥ እረፍት ማድረግ ነው። እረፍት ስንል የግድ እንቅልፍ ብቻ ሳይሆን በተወሰኑ ቀናት ውስጥ ከስራችን ርቀን ዘና ሊያደርጉን በሚችሉ ነገሮች ላይ ጊዜያችንን ማሳለፍ መቻል አለብን። ይህን ስናደርግ ከስራ ጋር ተያይዞ የሚመጡ ጫናዎችን ወይም ፈረንጆቹ በርናውት ብሎ ከሚጠሩት ነገር ራሳችንን እንድንከላከል ይረዳናል። ከዚህም በዘለለ በቀን ውስጥ የማይዛባና ቋሚ የሆነ የእንቅልፍ ሰዓት በመወሰን ማግኘት የሚገባንን የ8 ሰዓት እንቅልፍ ማግኘት መቻል አለብን። በየቀኑ የምንከተለው ቋሚ የሆነ የእንቅልፍ ሰዓትም ሲኖረን ማግኘት ያለብንን እረፍት እንድናገኝና የሚቀጥለውንም ቀን ስራችንን በንቃት እንድንሰራ ይረዳናል። ነገር ግን የእንቅልፍ ሰዓታችንን እንዲዛባ በሚያደርጉ ነገሮች ጊዜ የምናጠፋ ከሆነ የአይምሮአችንን አቅም እንዲወርድ ያደርጋል። አራተኛ፣ የአይምሮ ጨዋታዎችን ማዘውተር። ሌላኛው ከቴክኖሎጂ ጋር እየቀነሰ ከመጡ ነገሮች ውስጥ በጥልቀት ማሰብ የሚጠይቁ የጨዋታ አይነቶች ማለትም እንደ ቼዝ፣ ዳማ፣ ካርታዎችና ፐዝሎችን የመሳሰሉ ጨዋታዎች ሲሆን እነዚህ ጨዋታዎች የአይምሮአችንን ችግር የመፍታት አቅምና ስልታዊ በሆነ መንገድ ማሰብ እንድንችል የሚያግዙ ሲሆን የዚህ አይነት ጨዋታዎች ችግሮችን የመፍታት አቅማችንን ከመጨመሩም በዘለለ ራሳችንን ዘና ለማድረግና ከሰዎች ጋርም የበለጠ መቀራረብን እንድንፈጥር የሚረዱን ሲሆን አንድ በዚህ ዙሪያ የተሰራ ጥናት እንደሚያሳየው ከሆነ የዚህ አይነት ጨዋታዎችን አዘውትሮ የሚጫወቱ ሰዎች ከእርጅና ጋር ተያይዞ የሚመጡ የአይምሮ በሽታዎችን ማለትም እንደ አልዛይመርስ እና ዴሜንሽያ የመሳሰሉ በሽታዎችን እንዲያስወግዱ ይረዳቸዋል። በተለይ ደግሞ ለልጆች በስልክ እንዲጫወቱ ከመፍቀድ ይልቅ በእንደዚህ አይነት ጨዋታዎች እንዲጫወቱ ማድረግ የአይምሮአቸውን አይኪው ከፍ እንዲል እገዛ ያደርጋል። አምስተኛ፣ የአካል ብቃት እንቅስቃሴ ማድረግ።
ሌላኛው አይምሮአችንን በሚገርም ሁኔታ ከሚያሻሽሉ ነገሮች ውስጥ አዘውትሮ የአካል ብቃት እንቅስቃሴ ማድረግ ነው። ስፖርት መስራት የተለያዩ የአይምሮአችንን የሚያሻሽሉ ጥቅሞች ያሉት ሲሆን ይህም በእንቅስቃሴ ጊዜ የሚኖረው ከፍተኛ የደም ዝውውር አይምሮአችንን እንዲነቃቃና በቂ የሆነ ኦክስጅንና ንጥረ ነገሮችን እንዲያገኝ ይረዳዋል። ከዚህም በዘለለ ስፖርት መስራት የአይምሮአችንን የማስታወስ ችሎታ እንዲጨምርና ከመርሳት ጋር ተያይዞ የሚመጡ በሽታዎችንም እንድንከላከል ያግዘናል። በሌላ በኩል ደግሞ ስፖርት ስንሰራ በደማችን ውስጥ የሚገኘውን ኮርቲዞል ተብሎ የሚጠራውን የጭንቀት ሆርሞን እንዲቀንስና ዘና እንድንል ያግዘናል። ስድስተኛ፣ አዎንታዊ አስተሳሰብን ማዳበር። ሁሉንም የሰውነታችን ክፍል የሚቆጣጠረው አይምሮአችን እንደመሆኑ መጠን የምናስባቸው አስተሳሰቦቻችንም በሁለንተና የጤናችን ላይ አሉታዊም ወይም አዎንታዊ ተጽዕኖ ይኖረዋል። ስለዚህ ምንጊዜም ወደ አይምሮአችን የምናስገባውን ነገሮች በአግባቡ ማጤንና አዋዋላችንንም ማስተካከል መቻል አለብን። ምንጊዜም አዎንታዊ አስተሳሰብን የምናስብ ከሆነ ከአስተሳሰባችን የተነሳ የሚገጥሙንን ነገሮች በበጎ እንድናይና እንድናስተካክላቸው ይረዳናል። በተቃራኒው አሉታዊ እሳቤ ካለን ደግሞ ለሚገጥሙን ነገሮች የሚኖረን ምላሽ ጥሩ እንዳይሆንና ያለንበትንም ሁኔታ እንዳንቀይር ያደርገናል። ስለዚህ አዎንታዊ እሳቤዎችን ማዳበር ከፈለግንም በዋናነት አብረናቸው የምንውላቸውን ሰዎችና ከተለያዩ ቦታዎች የምንሰማቸውን ዜናዎች በአግባቡ ማጤን መቻል አለብን። ቀኑን ሙሉ ሲያማርሩና ቀና አመለካከት ከሌላቸው ሰዎች ጋር የምንውል ከሆነና መጥፎ ዜናዎችን እየሰማን የምንውል ከሆነ እኛም ያንን ኔጌቲቭ ኢነርጂ እንዲገባብን እናደርጋለን። ስለዚህ ምንጊዜም ቢሆን አሉታዊ ከሆኑ ቦታዎች በመራቅ አዎንታዊ አመለካከትን ልናዳብር የምንችልባቸው ቦታዎች ላይ ማሳለፍ መቻል አለብን። ሰባተኛ፣ ሙዚቃ ማዳመጥ። አይምሮአችንን ከሚያነቃቁና ዘና ከሚያደርጉ ነገሮች ውስጥ ሙዚቃ አንዱ ሲሆን አዘውትረን ሙዚቃ ስንሰማ ራሳችንን ዘና እንድንልና ከተለያዩ ድብርቶችና ጭንቀቶች እንድንርቅ ይረዳናል። በተለይ ደግሞ ሙዚቃ አንድን ስራ ለመስራት ያለን መነሳሳት ወይም ሞቲቬሽን በእጅጉ እንዲጨምርና በሞራል መስራት እንድንችል እገዛን ያደርጋል። ሌላው ደግሞ ሙዚቃ መስማት የማስታወስ ችሎታ እንዲጨምርና አንድ ያዳመጥነው ሙዚቃ የሆነ ጊዜ ላይ ካደረግነው ነገሮች ጋር እንድናስተሳስረውና በጊዜ ሂደት የአይምሮአችን የትውስታ ክፍል እንዲነቃቃ የማድረግ አቅም አለው። ስምንተኛ፣ ንባብ። ንባብ ለአይምሮአችን ብዙ ጥቅም ያለው ነገር ሲሆን ከነዚህም የማገናዘብ ችሎታችን እንዲጨምር፣ ከሰዎች ጋር የመግባባት ችሎታችን እንዲያድግ፣ የቃላት እውቀቶቻችንም እንዲጎለብትናም በአጠቃላይ እውቀታችን እንዲጨምር ይረዳል። መጽሐፍትን አዘውትረን ስናነብ ነገሮችን ከተለያዩ አቅጣጫዎች እንድናይ፣ ትክክለኛ የሆነ አቋም እንድንይዝና ዝም ብለን በስሜት እንዳንነዳ ይረዳናል። ከዛም በዘለለ ስናነብ በምናገኛቸው አዳዲስ ቃላቶች ያለንን የቃላት ወይም ሰዋሰው አጠቃቀማችንን እንድናሻሽልና የምናወራቸው ወሬዎች ለዛ እንዲኖራቸው ያደርጋል። ሌላው ደግሞ በፊት ልናደርጋቸው የምንፈራቸውን ነገሮች ከማንበባችን የተነሳ በምናገኛቸው እውቀቶች ሳቢያ የምንፈራቸውን ነገሮች በእውቀት እንድናደርግና ድፍረትን እንድንላበስ ይረዳናል። ለምሳሌ በሰዎች ፊት ቆሞ የማውራት ፍርሃት ቢኖርብን በዛ ነገር ላይ የተጻፉ መጽሐፎችን ብናነብ ፍርሃታችን እንዲቀንስና በሰዎች ፊት ማውራትን ልማድ ማድረግ እንድንችል ይረዳናል። ዘጠነኛ፣ በቂ ውሃ መጠጣት። 80% የሚሆነው የአይምሮአችን ክፍል ውሃ እንደመሆኑ መጠን በቀን ውስጥ የሚያስፈልገውን የውሃ መጠን ማግኘት መቻል አለበት። በቂ ውሃ መጠጣት ለአይምሮአችን ከሚሰጠው ጥቅም አንዱ የምንሰራቸው ስራዎች እንዲቀላጠፉና ንቁ ሆነን መስራት እንድንችል ይረዳናል። አእምሮአችን ከሰውነታችን ክፍል ውስጥ አብዛኛውን ኃይል እንደሚጠቀመው ሁሉ ለዛ ይረዳው ዘንድ የሚያስፈልገውን ንጥረ ነገሮች ከአንድ ቦታ ወደ አእምሮአችን ለማንቀሳቀስ ሰውነታችን ውስጥ የሚገኘው የውሃ መጠን ትልቅ ተጽዕኖ አለው። ከዚህ ጋር ተያይዞ በቂ ውሃ መጠጣት በቀን ውስጥ የሚኖረን ባህሪ ላይም የራሱ የሆነ ተጽዕኖ ያለው ሲሆን ይህም ውሃ በበቂ ሁኔታ የማንወስድ ከሆነ የድብርት ስሜት እንዲሰማንና እንቅልፍ እንዲለን ያደርጋል። አስረኛውና የመጨረሻው የአይምሮአችንን አቅም ከሚጨምሩ ነገሮች ውስጥ ጾም ነው። ጾም ስንል የግድ በየቀኑ ላይሆን ይችላል። በሳምንት ቢያንስ ለ3ና ለ4 ቀናት መጾም ብንችል ለአይምሮአችን ብቻ ሳይሆን ለመላው ሰውነታችንም ጥቅም እንድናገኝ ይረዳናል። ጾም ለአይምሮአችን ከሚሰጡ ጥቅሞች ውስጥ በዋናነት ንቁ እንድንሆንና የትኩረት መጠናችንም እንዲጨምር ያግዛል። ብዙ ጊዜ አስተውላችሁ ከሆነ ምሳ ላይ ወይም ራት ላይ ከበድ ያለ ምግብ ከበላን በኋላ ሰውነታችንን የድካምና እንቅልፍ የማለት ስሜት እንዲሰማን ያደርጋል። ይህ የሚሆነው የምንበላው ምግብ ለማብላላት አይምሮአችን ሙሉ ትኩረቱን እዛ ላይ ስለሚያደርግና ከፍተኛ ኃይልን ስለሚጠቀም ነው። ስለዚህ አንዳንዴ ቁርስ ወይም ራታችንን መዝለን ብንችልና ብንጾም ሙሉ ትኩረታችንን በምንሰራቸው ነገሮች ላይ እንድናደርግና ንቁ መሆን እንድንችል ይረዳናል። እስከዚህ ድረስ ስለተከታተላችሁ አመሰግናለሁ። ቪዲዮ ከተመቻችሁ ላይክ ማድረጋችሁን አትርሱ። አስተያየትና ጥያቄ ካላችሁም ኮሜንት ላይ አስቀምጡልኝ። በሚቀጥለው በሌላ ቪዲዮ ተመልሼ የምመጣ ሲሆን እስከዛው ድረስ መልካም ሳምንት።